ብቻዬን አይደለሁ አብ ከኔ ጋር አለ። ብቻዬን አይደለሁ ጌታ ከኔ ጋር ነው። ዛሬ ከእናንተ ጋር የምነጋገርበት ርዕስ የማገኘው ከአንደኛ ነገሥት ምዕራፍ 19 ከቁጥር 1 እስከ 18 ካለው ክፍል ነው። በጣም የሚገርም የእግዚአብሔር ቃል በውስጥ ያለ ይህንን ጉባኤ ጌታ ዛሬ እንደሚያስደንቀው እርግጠኛ ነኝ። ባለፈ በሕይወቴ ዘመን አዲስ አበባ ከተማ ላይ ማይክ ይዤ ቆሜ አገልግዬ አላውቅም። ለመጀመሪያ ጊዜ ያገለገልኩት ባለፈው እዚህ ቤት መጥቼ የመጀመሪያ መድረክ ያገለገልኩት እዚህ ቤት ነው። እናም አፌን የከፈትኩት እንደዚህ ብዬ ነው፣ ተፈቅዶልሃል። ምን ሆኖልሃል ነው ያልኩት? ተፈቅዶልሃል ብዬ ነው የከፈትኩት። እና ዛሬ በተፈቀደበት ዕለት በምስጋናው ዕለት እንደገና ዳግም እንድቆም እግዚአብሔር ፈቀደ። በተፈቀደበት በዚህ ዕለት ላይ ቆሜ ደግሞ ሌላኛውን እግዚአብሔር የነገረኝን መልእክት ላካፍላችሁ ነው የመጣሁት። አሁን የምነግራችሁ መልእክት በትክክል እርግጠኛ ነኝ እግዚአብሔር ነግሮኛል። እናም እግዚአብሔር እንደነገረኝ በዚህ ጉባኤ ላይ ያደርገዋል። መጽሐፍ ቅዱስ በዚህ ስፍራ ላይ ምን ይላል የሚለውን ነቢይየው በማንበብ ብታግዘኝ። 19 ከቁጥር 1 ጀምሮ አንደኛ ነገሥት። አካብም ኤልያስን ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህን ጊዜ ነፍስም ከእነዚህ እንደ አንዲቱ ነፍስ ባላደርግ አማልክት ይህን ያደርግብኝ ይህን ይጨምርብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ። ኤልያስም ምን ሆኖ ፈርቶ እሺ ፈርቶ ተነሳ። ነፍሱንም ሊያድን ሄደ። በይሁዳ ወዳለው ወደ ቤርሳቤህ መጥቶ ብላቴና በዚያው ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክክታ ዛፍ በታች ተቀመጠና ይበቃኛል፣ አሁን አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክክታ ዛፍ በታች ተጋድሞ እንቅልፍ አንቀላፋ። እነሆ መልአኩ ዳሰሰውና ተነስተ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላ ጠጣም፣ ተመልሶ ተኛ። የእግዚአብሔር መልአክ ዳግም ሁለተኛ ጊዜ መጥቶ ዳሰሰው፣ የምትሄድበት መንገድ ሩቅ ነውና ተነስተ ብላ አለው። በደንብ ተከታተሉኝ። በመጽሐፈ ነገሥት አንደኛና ሁለተኛ የተጻፈው ታሪክ ከመጽሐፈ ሳሙኤል አንደኛና ሁለተኛ ታሪክ የቀጠለ ታሪክ ነው። የመጽሐፉ ይዘት የእስራኤልና የይሁዳ ነገሥታት ታሪክ ላይ ነው የሚያተኩረው። መሰረታዊ የሚባሉ አራት ነጥቦች በዚህ መጽሐፍ ላይ የሚተረኩ ነጥቦች አሉ። በተለይ አንደኛ ነገሥት የሚተርካቸው አንደኛው የእግዚአብሔር ተወካዮች የይሁዳ ነገሥታት አፍ ሆነው የሚናገሩት ነቢያት ያሳያል። በተለይ አኪያን፣ ሳሚያን፣ ሚኪያስን፣ ኤልያስን ያሳያል። በተለይ ስለ ኤልያስ በዝርዝር ይተርካል። ሁለተኛው በነገሥታት ታሪክ ውስጥ በትንቢትና በፍጻሜው ላይ ትኩረት ያደርጋል ይሄ መጽሐፍ። ሶስተኛ በአብዛኛው የሚታወቁ የመጽሐፍ ቅዱስ ታሪኮችን ለምሳሌ እነ ንጉሡ ሰለሞን ማንሳት ይቻላል ላይ ያተኩራል። አራተኛው የእስራኤልና የይሁዳ ነገሥታት ታሪክ ቅደም ተከተሉን ሳይስት የሚያስቀምጥ የመጽሐፍ ክፍል ነው። አንደኛ ነገሥት መጽሐፍ ማለት ነው። ይህንን ሀሳብ ከያዝን በኋላ እኔ ዛሬ ወደ ማወራው ርዕስ ጋር እንመጣለን። ኤልያስ አክአብ ከተናገረው ነገር ተነስቶ እጅግም ፈራ። እናም እግዚአብሔር ሲጠይቀው እኔ ብቻዬን ነኝ፣ ሊገሉኝ ይፈልጋሉ፣ ብዙዎችን ገለዋል፣ አሁን ደግሞ እኔንም ሊያጠፉ ይችላሉ
ልምዱ አለ እኔም እንደምጠፋ ተሰምቶኛል ፈርቻለሁ ይላል እና ከዚህ ተነስቶ እግዚአብሔር አንድ ሐሳብ በውስጤ ያኖረ ምን የሚል ቃል ነው ዛሬ የማካፍላችሁ ርዕስ ብቻህን አይደለህም ነው ማለት ጌታ እንደዚህ ይላችኋል ዛሬ ብቻህን አይደለህም ይው አርናት አለውን እስቲ አጠገባችሁ ያለውን ሰው ብቻህን አይደለህም በሉት አልሰማችሁኝም ብቻህን አይደለህም በሉት ሲ ትናንትም ብቻህን አልነበርክም ዛሬም ብቻህን አትሆንም ሁለት ሰዎች አላችሁ እስከ ዛሬ ድረስ በተሳካ ከሆነ የመጣችሁ በህይወታችሁ ምዕራፍ በስራ የተሳካላችሁ በትምህርት የተሳካላችሁ ነግዳችሁ የተሳካላችሁ የሆነ ነገር እጃችሁ ላይ ያያዛችሁ ስኬት በተወሰነ ደረጃ ፊል የምታደርጉ ልትኖሩ ትችላላችሁ ያ የሆነው ነገር የሆነው አንተ ጎበዝ ስለሆንክ አይደለም ቤተሰብህ ጥሩ ስለሆነ አይደለም ጎበዝ ነጋዴ ስለሆንክ አይደለም ጎበዝ ተማሪ ስለሆንክ አይደለም የሆነው ነገር ሁሉ የሆነው እግዚአብሔር ቸርነቱን ስላበዛልህ ነው አገልጋይ ሆነ ከተሳካልህ ነጋዴ ሆነ ከተሳካልህ ምንም አርጋ ይሳካልህ የስኬትህ ምስጢር ግን ኢየሱስ ነው ሁለት ሰዎች አላችሁ ብያለሁ አንደኛው ተሳክቶልኛል ባመዛኙ ብሎ የሚያስበውም ክፍል ቢሆን የተሳካለት የሚያሳካ የእግዚአብሔር መንፈስ በላዩ ላይ ስለመጣ ነው የሚያሳካ የእግዚአብሔር መንፈስ ወደ ቤቱ ስለመጣ ነው የሚያሳካ የእግዚአብሔር መንፈስ ወደ ስራውና ወደ ትምርቱ ስለመጣ ነው በራሱ ብርቱ የለም ሰምተሃል በለው አጠገብህ ማንም ሰው በራሱ ብርቱ አይደለም ማንም ሰው በራሱ ስኬታማ አይደለም የማንም ሰው ስኬት ምስጢር ኢየሱስ ነው ቢታውቀውም ባታውቀውም ያለ ኢየሱስ ስኬት የለም በሚዲያም የምትከታተሉ በደንብ አዳምጡ የተሳካላችሁ የሆናችሁ ከጌታ ቤት ውጪ ያላችሁ አንድ ቀን ወደ ጌታ ቤት እንደምትመጡ ስለሚያውቅ ነጊያችሁን ስላየ ዛሬ ባረካችሁ እንጂ ያለ ጌታ መባረክ ስለሚቻል አይደለም የእናንተን በረከት እንደ ቂሮስ በረከት ጌታ የሚበዘብዝበት ቀን ይመጣልና ያ በረከት እግዚአብሔርን ቤት የሚሰራበትን ቀን ጌታ ስላየ አውቆ ነው ያኖረላችሁ ስለዚህ ጊዜ ሳለ ወደ ክርስቶስ ተሰብስቡ እግረ መንገዴ የተሳካለት ሰው የተሳካለት ግን በኢየሱስ ነው የተሳካለት ግን በእግዚአብሔር ኃይል ነው እንጂ በራሱ አይደለም ነው ብቻዬን ተግቼ ለፍቼ ተሸክሜ ጥሬ ግሬ የሚለው ቋንቋ አይሰራም ብቻህን አይደለህም የተሳካልህ ብቻህን ስለሆንክ ሳይሆን ምህረቱ ስለበዛልህ ነው ይሄን ካልኩ በኋላ ሁለተኛው ሰው አለ ደግሞ ሁለተኛው ሰው አለ ምን አይነት ሐሳብ የሚያስብ ሰው የሌለው አድማጭ የሌለው ውስጡ ግን የሚጮህ ሚጥር ሚለፋ ግን ያልተሳካለት ከመሽመሽ የሚል አለ ስለማይሰራ ሳይሆን እየሰራ የሚገፋ ውጤታማ ሳይደለ ሳይሆን ስኬታማ ነብይ ሆኖ የሚገፋ ኢትዮጵያ በረከቷን የምትገፋበት ዘመን ይቆማል በረከቶቿን ነው የምትገፋው በረከቶቿን ነው የምታስቀይመው እናንተ በየቤታችሁ ሆናችሁ የምታለቅሱ ሁሉ ጊዜ ብቻችሁን እንደሆናችሁ የሚሰማችሁ ትናንትና የተናገረ ጌታ የከዳችሁ የሚመስላችሁ ቃሉ የራቀ የሚመስላችሁ ድምጹ የራቀ የሚመስላችሁ ለጊዜው ባጋጠማችሁ ሁኔታ ውስጥ ሆናችሁ ተስፋ የምትቆርጡ ሰው የሌላችሁ የሚመስላችሁ ወገን የሌላችሁ የሚመስላችሁ ጓደኛ የሌላችሁ የሚመስላችሁ እውነትም ደግሞ የሌላችሁ የተገፋችሁ ዛሬ የምስራች እላችኋለሁ እናንተ ከጎናችሁ ሰው እንጂ ያጣችሁት ጌታ ከእናንተ ጋር አለ ስለዚህ እግዚአብሔር እንዲህ ብሎኛል ለልጆቼ እንደዚህ ብለ ንገራቸው እንደዚህ ብለ ንገራቸው ብቻሽን አይደለሽም ብቻህን አይደለህም
የምትገፋለህ እንጂ ብቻህን ስለሆንክ አይደለም የምትገፋው ወደ ከፍታ እንደሆነ ወቅ ምክንያቱም ገፊው ገፍቶ ገደል ላይ ሳይሆን በኢየሱስ ደረት ላይ ጥላሃ እንደዚህ ነው የሚሆነው እኔ ብቻዬን የኤልያስን ህይወት ከዚህ ተነስተን እንመልከት ኤልያስ ማን ነው ይሄንን ትምርት ለማዳበር ኤልያስን ማንነት እንዴ ኤልያስ የሚለው የስሙን ትርጉም በመሰረቱ በሚታዩበት ጊዜ እግዚአብሔር አምላኬ ነው ማለት ነው እግዚአብሔር ምን ነው አምላኬ እግዚአብሔር አምላኬ ነው ይላል የስሙ ትርጓሜም ጭምር እግዚአብሔር አምላኬ ነው ይላል ግን እኔኮ ተሰደድኩኛል እኔኮ ሞት ተመኘው በቃኝ ጌታ ሆይ ከነዚያ ካባቶች ያልበልጥምና ነፍሴን ወሰዳታል ግን ደሞ እግዚአብሔር አምላኬ ነው ይላል ስሙን እየጠራ ግፊያ የበዛብ ስደት የበዛብ ተንኮል የበዛብ ለጊዜው ጣላቶች ያያሉብ የምስራች ዛሬ ነግራለሁ አምላኬ እግዚአብሔር በስሙ ተጠርተሃልና እግዚአብሔርን ብለሃልና ፈጽሞ ምድረበዳ አይበላህም ነግራለሁ በምንም አይነት መንገድ ያንተ ጅማሬ ፍጻሜህን አይወስነው እግዚአብሔር ካንተ ጋር ነው ኤልያስ ማለት እግዚአብሔር አምላኬ ነው ማለት ነው አምላኬ ነው ያልከው ጌታ መቼም አያሳፍርህም መቼም አይጥልህም መቼም አይተውህም መቼም ብቻህን አትሆንም ሰው ሊተው ይችላል ሁኔታዎች ሊቀየሩ ይችላል ላይመች ይችላል ላትበላት ይችላል ላጠጣት ይችላል ለጊዜው ላይመች ይችላል እንደዚህ አይቀጥል yes እስቲ ከኔ ጋር እግዚአብሔር አምላኬ ነው ወል አራድከመው እግዚአብሔር አምላኬ ነው ስማ በሰው ታምኖ ሰዎች በገንዘብ ታምኖ ሰዎች በጥቅማ ጥቅም እንኳን ታለው የሆነ ስቴፕ ይሻገራሉ ሰዎች በሰው ተደግፈው የሆነ ምዕራፍ ያልፋሉ ሰዎች በሁኔታዎች ተደግፈው ሰዎች ለጊዜው በሚጠሩ ማንነታቸው በዘራቸው ተመክተው የሆነ ምዕራፍ ያልፋሉ አንተ ግን እግዚአብሔር አምላኬ ነው ብለ እንዴት ኖ አምላኬ ነው ሰዎች በገንዘባቸው ተነስቶ ሄደው በገንዘባቸው እንደሚድኑ ያስባሉ ያንተ በሽታ መዳኛ ያንተ ህይወት ህክምና ያንተ ቤተሰብ መኖሪያ ያንተ ቤት ያንተ ጋሻ ያንተ መኪና ያንተ መታወቂያና ሞገስ እግዚአብሔር ነው አምላኬ ነህና በለው እስቲ አምላኬ ነህና መቼም አላፍርም እግዚአብሔር አምላኬ ነው ማለት ነው ኤልያስ ባል ይሄ ሰው ነው እንግዲህ የነገጠው ይሄ ሰው ነው እንግዲህ የፈራው ያስፈራው ምኑ መሰላችሁ አክዓብ መንግስት ነው እንግዲህ ኤልሳቤል ኃይለኛ ሁኔታው አስቸጋሪ ነው አሁን መጋፋት አይቻልም በኤልያስ አቅም ይሄ አይታሰብም ግን ይሄ ሰው እግዚአብሔር አምላኩ የሆነለት ሰው ነው ለጊዜው ይገፋል እንጂ አምላኩ እግዚአብሔር ቀን እስኪመጣ ድረስ ሁኔታ እስኪቀየር ድረስ ታሪክ እስኪቀይር ድረስ ለበለጠ ምስጋና ያዘጋጀዋል እንጂ ለአካባ ሳልፎ አይሰጠውም መስማት ከቻልክ ዛሬ ነግራለሁ መስማት ከቻልክ ዛሬ ነግራለሁ የመንግስት ያህል የበረቱብህ
ከአንተ አቅም በላይ የሆኑ በፍጹም በኔ አቅም አይገፋም ያልካቸው በፍጹም ልነቀንቅ አልችልም ያልካቸው ያንተን አቅም ያዙ ቀኝ ጅህን ይዞ የጠመዘዙ ምንም እንኳን ቢያስፈራሩ አንተ ግን ዛሬም አምላክ እግዚአብሔር ነው ብለ ነገም አምላክ እግዚአብሔር ነው ብለ ማታም ለሱ አልቅሰ ጧትም ለሱ አልቅሰ ስሙን ጸልየ ለእግዚአብሔር ጮህ ስሙን እየጠራ ምድረ በዳ ላይ ሊጥሉ የሚታገሉ እነሱ ይወድቃሉ ስማ እኔ ነግራሃለሁ ዘንድሮ እንደዚህ ይሆናል ዘንድሮ እንደዚህ ይሆናል ዘንድሮ እንደዚህ ይሆናል በሀብታቸው የታመኑ ዝቅ ይላሉ በስልጣናቸው የተመኩ ዝቅ ይላሉ ዘንድሮ እንደዚህ ይሆናል በተራ ዘር ማንነታቸው የሚመኩ ዝቅ ይላሉ በተንኮላቸው በሴራ የሚመኩ ዝቅ ይላሉ ጌታን የሚፈሩ ግን ይከበራሉ እንደዚህ ነው የሚሆነው እንደዚህ ነው የሚሆነው በልጆቼና በልጆቻቸው መሐከል ልዩነት ይሆናል እንደዚህ ነው የሚሆነው በአገልጋዮቻችንና በአገልጋዮቻቸው መሐከል ልዩነት ይሆናል አረ ጮህና ይሆናል በል መጣ ጊዜ መጣ ጊዜው መጥቷል ጊዜው ደርሷል እርግጠኛ ሆኜ ነግራችኋለሁ ለዚህ ነው እግዚአብሔር እንደዚህ ይልሃል እንደዚህ ነው የሚልሽ እኮ እንደዚህ ይልሃል ብቻህን አይደለህም you are not alone ብቻህን አይደለህም ብቻህን አይደለህም ብቻህን አይደለህም ብቻዬን አይደለሁም እኔ ብቻዬን አይደለሁም ማነው ደፋር ሰው እኔ ብቻዬን አይደለሁም እሚ ሲያስተናገር ሲበራስ ላይ እኔ ብቻዬን አይደለሁም ፈጽሞ ብቻዬን አይደለሁም ነገም ብቻዬን አልሆንም እኔ የጌታ ነኝ እግዚአብሔር አምላኬ ነው ብቻዬን አይደለሁም ተባረኩ ቁጭ በሉ ለተመስላቸው ትችላል ሁኔታዎች ለጊዜው ያለህበት ኩሽና ቤት ለጊዜው የምትውልበት ውሎ የምትበላው ምግብ ያለህ ነገር አሁን በእጃቸው ስለሆንክ ሊመስላቸው ይችላል ሊታይ ይችላል እንደዛ ሊረዱ ይችላሉ እንደዛ አሁን የምታወራው ሊሳን ቀላል ሊሳን ሊመስላቸው ይችላል አሁን የምትጸልየው ጸሎት ተራ ጸሎት ሊመስላቸው ይችላል አሁን የምታውጀው አዋጅ ተራ አዋጅ ሊመስላቸው ይችላል ይሄ ግን ለክርስቶስ ነው ነገር ይቀየራል ነገሩ ተከለበጠ ድገመው ነገሩ ተከለበጠ ነገሩ ተከለበጠ ድገመው ነገሩ ተከለበጠ ነገሩ ተከለበጠ ድገመው ነገሩ ተከለበጠ ነገሩ ተከለበጠ ነገሩ ተከለበጠ ነገሩ ተከለበጠ ነገሩ ተከለበጠ ነገሩ ተከለበጠ ድገመው ነገሩ ተከለበጠ ነገሩ ተከለበጠ ሄላ ባሽ አራ ማሐዛ ተካ ዘንድሮ እንደዚህ ይሆናል አይሁድ በጠላቶቻቸው ላይ ይሰለጥናሉ አሜን ሄላ ላላሎ ዘንድሮ ኩን አሁን ይሁን እንደዚህ ነው የሚሆነው አይሁድ በጠላቶቻቸው ላይ ይሰለጥናሉ አሜን እግዚአብሔር አምላኬ ነው ብሎ የታመኑ ሰዎች ልዩነት ይዞ ይወጣሉ አሜን ኢትዮጵያ ስሚ yes ኢትዮጵያ ስሚ እግዚአብሔርን የሚሰሙ እግዚአብሔርን የሚያዩ ከፍ ይላሉ አሜን ራሽያና ማሐዛካታ ራሽያላ ባሎ ይውላችሁ አሁን እኛን
አሜሪካና አውሮፓ አይገፋን እኛን አይገፋን ይሄ የኢትዮጵያ ጊዜ ነው አሜን We are not alone ጌታ ከኛ ጋር ነው አሜን ሀገራችን ኢትዮጵያ ጌታ ከኛ ጋር ነው አሜን አንተ ወንድሜ ስማ ጌታ ካንተ ጋር ነው አሜን ሁለተኛው ሐሳብ ኤልያስን ስናየው ኤልያስ መንፈሳዊ ህይወቱን በመናይበት ጊዜ የማይናወጥ የእምነት ህይወት የነበረው ነብይ ነው የማይናወጥ ፍጹም የማይናወጥ የእምነት ህይወት አለው ኤልያስ የማይፈራ የማይደነግጥ ብቻውን ሆኖ እኔ ብቻዬን ነኝ ብሎ ያወራው መጨረሻ ላይ ነው መጀመሪያ ላይም ብታዩት መጨረሻ ላይም ብታዩት ኤልያስ በአቋሙ ነው የሚቀጥለው እስቲ ኤልያስ ይቀጥላል በሉልኝ ኤልያስ ይቀጥላል አልሰማሁም እግዚአብሔር የታመነ ዘንድሮ ይቀጥላል አሜን አልሰማሁም እስቲ ኤልያስ ይቀጥላል በሉ ኤልያስ ይቀጥላል እግዚአብሔር አምላክ ነው የሚለው ያን ምስኪን ያደከማ ያ ደካማ ዛሬ የሰዎች በር ያንኳኳ የሚቸገረው እሱ ደካማ ሰው ዛሬ ብዙ ሰዎች ቦታ ያልሰጧት እሷ ራስዋ ዘንድሮ እንደዚህ ትሆናለች ትቀጥላለች እንጂ አትቆምም አሜን ሃሌሉያ አሜን እነት ነው የእግዚአብሔር መንፈስ ኮንፊርም የሚያረግልኝ ነግራቸዋለሁ ለትናንቱ ጊ አይደለም ለዛሬ ነገርም ቢያ አይደለም ነገም ተነገ ወዲያም እስከ ህይወት ፍጻሜ ድረስ አፖስትል እስራኤል ተቀጠለ ለምን እግዚአብሔር አምላኬ ነው ብለሃልና ፍጹም ወደ ኋላ መሄድ አትችልም አሜን እና ላንተ ደሞ ዛላለህም ወንድሜ ላንቺ ደሞ ዛላለሽም እህቴ ለጊዜው ነው መገፋት ለጊዜው ነው መሰደድ ለጊዜው ነው መራብ ለጊዜው ነው መጠማት አው አለ ለጊዜው ነው መቸገር አው አለ ለጊዜው ነው እንጂ መኖሪያ አይደለም yes መሸጋገሪያ ነው እንጂ መሞቻ አይደለም አይደለም እስቲ የኔ ነገር አላለቀም በል የኔ ነገር አላለቀም ትገመው ባክ የኔ ነገር አላለቀም የኔ ነገር አላለቀም ለኔ አይደለም ኮምት ነግረው ትናንትና ማታ ድረስ እዚህ እስክትመጣ ድረስ አሁን እዚህ ቤት ገብተህ እንኳን ውስጥህን የሚያስጨንቅ ያንተ ነገር አልቋል ያንተ ነገር እንደዚህ ነው ያንተኮ ከነሱ እንደዚህ ነው አንተኮ ታንሳ አንተኮ ዝቅጥል ያንተ ነገር ያንተ አለባበስ ያንተ ምናምን ያንተ እየጨቀጨቀ እየከሰሰ ያስጨነቀህን ጠላት ከዚህ አየር ላይ አውርደው ወደ ታች ልትወረውረው ከፈለክ የኔ ነገር አላለቀም በል እስቲ የኔ ነገር አላለቀም አሁን ያለሁበት መተላለፊያ መንገድ ነው እንጂ መጨረሻ አይደለም ስለዚህ ጠላቴ ሆይ ስማ የኔ ነገር አላለቀም እኔ ላይ የታወጀው አዋጅ የመጨረሻ አይደለም የመጨረሻ የሚሆነው አዋጅ አሁን እሺ እየታወጀ ያለው ነው ጌታ ከኔ ጋር ነው እዚህ እስክትመጣ ድረስ የታወጀው አዋጅ ያንተ አይደለም በሽታ ይሁን የታወጀው አዋጅ ያንተ አይደለም እዳ ይሁን የታወጀው አዋጅ ያንተ አይደለም የተነገረው ንግርት ያንተ አይደለም ከኋላ ቆሞ ጓደኛ መስሎ ያማረቱብህ ሟርት ያንተ አይደለም አይደለም
بيتسب هونو زمد هونو قادنيا هونو يكرب هونو يا مارت مارت ينكرو بنكرت سو يانتايد لهم it's not yours سو يانتايد لهم يانت ليلانو يانت كبرنو يانت سلامنو يانت رفتنو يانت بركتنو يانت سكتنو يانت عشنافينتنو هلا باسيا إلياس تلاك إمنس تمنا لك نيجار أكل أوج زارع الرغفة وتوت الله آمين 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 ولكن بالفو تفكر الله شوالي ملون ملك بدك كل كذي تندس مورك تاني أنا بقول كذا ولا تفكر الله شو استي جساي إجساي كذا ولا تفكر الله شو يوم تفكر آمين آمين يعني نحن قرين كذا زارع نقرون يعني you are not alone آمين Yes. Put China in a tunnel. Yes. Samichalo, you miss all the caniga? Samichalo. Samichalo, yes, a mouth dims unatano. Kazi de Kikajamro, Terepian Bion, Tatami Champion, Tachakirem Bion, Tagafi Champion, Yayatinan to Gudano, Yayakadim Gudano, Ammoni Bionim, Yaya Lefa Gudano, Kazish de Kikajamro, Antidims Samichalo, Kazidims Jayatanasa, Shote Kairoa, in a Kaxiavir Garden, in every China I don't know, in a Taraso I don't know, in a Kamaso I don't know, in a Tahaya low, I don't know. Yes. Atifra! In a Grishalo, not hurry! In a Grishalo, not Malachi! Yes! What a Holland that in that delegate! And that the Vara! And that the Vara! And that's in Omihono! Linger! In a Atifra Bula, a Yalfi, a Lahutu, Yohone, and I did. Yes! Alla
ከኔ ጋር ጌታ አለ የሚል ሰው አለ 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 ጌታ ከኔ ጋር አለ አለ ጌታ ከኔ ጋር አለ አለ ይሄ ነው ኤልያስ አመነ ደፋር ነው ቁርጠኛ ነው ያቋም ሰው አይሸበርም አይፈራም በዚህ ሰዓት የትም ሆናችሁ ይሄን ሚዲያ የምትከታተሉ ዛሬ በዚህ ቤት የነበረው ምስጋና ፕሮግራም እግዚአብሔር ከሐዋርያው እስራኤል ጋር ስለነበረ የመጣ ትልቅ ተአምር ከማይመስል ነገር ማከለ እግዚአብሔር አሻግሮ ለምስጋና ያደረሰው ነው። ይሄንን ካያችሁና ካመናችሁ በዚህ ምክንያት በየቤታችሁ ደግሞ ለምስጋና የሚያበቃ ተአምር ይሆናል። አሜን። ዛሬ ብዙ ተቸግረ ሊሆን ይችላል። ብዙ ተጨንቀ ሊሆን ይችላል። እየጸለይክ ነገሮች ጨልሞ ሊሆን ይችላል። እያገለገልክ አረ ጳውሎስ ተገፋዋል። አረ ጳውሎስ ተገፋውኛል። ተገፋውኝ ከግፊያ ግፊያ ላይ ላይደርሷል። ንገራችሁ እንደ እብድ እናገራለሁ ያለም ይናገራው ታለ። እኔ ከግፊያ ግፊያ የገፋኝኮ ወንድሜ ወገኔ አብሮኝ የሚያገለግለው አገልጋይ ነው። ከዚህም ግፊያ ጋጥሞኛል። ከውስጥ ግፊያ ጋጥሞኛል። ከውጭ ግፊያ ጋጥሞኛል። ማዕበልም አጋጥሞኛል። ማዕበል አይደለም ንፋስም አሁን ንፋስም ፈትኖኛል። በዚህ ሁሉ ተፈትኛለሁ። እኔ ግን የሚገፉኝ ሰዎች ጉዳይ ብዙ አይጨንቀኝም። ጭንቀቴ ግን በዚህ ሁሉ ማከለ አብያተ ክርስቲያናት ነው ይላል። እኔ ይገርመኛል ሐዋርያነት እኔ ኢየሱስን ነው የምሰብከው። ኢየሱስ የሰጠኝን ይሄን ሐዋርያ ግን አደንቀዋለሁ። ድንቅ ሐዋርያ ሰጥቶናል ጌታ። ይሄ መንፈስ የሐዋርያ ጳውሎስ ላይ ያየሁት መንፈስ ነው። ግፊያ ሲመጣል ልጆች እዛ ናቸው። እሱ እዚህ ብቻውን ነው። እንትን የለም። እኔ ዛሬ ነው እኔ ተጨንቄ ነበር የሚለውን እዚህ መድረክ ነው የሰማሁት። ጭንቀት የሚባል የሚነካው ሰው አይመስል። ይስቃል፣ ይጫወታል፣ መልሶ እኛን ያጽናናል፣ ለኛ ይጸልያል። ዛሬ መቶ ግን ጠንቆይ ነበር ግን ለጌታ ነው የነገርኩት። ማታ ማታ ነው ምጮ ቀን ቀን ሱፍ ለብሼ ኡነት ነው። አያችሁ በዛ ሁሉ ማከለ ሱም ያወራው እንዴት አድርገን ይሄንን ቤተክርስቲያን እናጠናክር፣ እንዴት አድርገን እዛ ጋ ገስተው ሰዎች ላይ ጸልየን ሰዎች ንጻ ሲወጡ እርካታው ፍላጎቱ እሱ ነው። ሐዋርያ ከተባለ ኢትዮጵያ ውስጥ ምርጥ ሐዋርያ ነህ። ለነፍሳት የሚገደው ሐዋርያ፣ ስለ ቤተ ክርስቲያን ተከላ የሚያስብ ሐዋርያ። በብዛት ተከታዮችን የሚያፈራ መልእክተኞችን የሚያዘጋጅ በወንጌል አዘጋጅቶ ለተለያዩ አካባቢዎች የሚልክ ሐዋርያ መጽሐፍ ቅዱሳዊ ሐዋርያ ነው። ኦኬ፣ ይሄን ያሟላል። ግጥም አልኩ። ጌታ ኢየሱስ ይባርከው። እንዲህም ሆኖ የሚገፉ አሉ፣ እንዲህም ሆኖ ያስጨንቃሉ፣ ግን ጌታ እንዲህ ይላል ካንተ ጋር ነኝ። የኢትዮጵያ ሆስፒታሎች በሙሉ ተደምሮ እስከዛሬ ድረስ ካንሰር አክመን ፈውሰናል የሚል በቁጥር የሚያሳይ ሆስፒታል ኢትዮጵያ ውስጥ አይገኝም። ካሳየም እጅግ ጥቂት ነው። ይሄን ጉባኤ የሚያክል ከካንሰር የተፈወሰ ሰው ግን ማሳየት የሚችልን ሐዋርያ ኢትዮጵያ መግፋት የለባትም፣ ማቆፍ አለባት። ጌታ ከሱ ጋር ከሰራ ለምንድን ነው ማናቅፈው? ነው መድኃኒት መገፋት የለበት። ለምንድን ነው እየወጣ እዛ ውስጥ የምትገባው ካላችሁ፣ አላውቅም። እግዚአብሔር ከሱም የምንማረው ነገር ስላለ እንድንማር ፈልጎ ያኖረው ሰው ስለሆነ ነው። የትናንትናውን ኤልያስን ነቢይ ብዬ እየሰበኩ የዛሬውን ሐዋርያ ለስብከት አለመጠቀም ሞኝነት ይመስለኛል። ትክክልም ነኝ። ሰዎች ለኢሉስትሬሽን ብለው የበሬ የበጋቸውን ጉዳይ ያነሳሉ። እኔ ለመድረክ ኢሉስትሬሽን ብዬ ሐዋርያውን ባነሳ ኃጢአት የለው። በዚህ የሚመጣ ቴዎሎጂ አለ ካለ መከራከር ይችላል።
አሁን እንደዚህ ነው ማለት እግዚአብሔር ካንተ ጋር ነው ማን ነው ያልኩት እግዚአብሔር ካንተ ጋር እግዚአብሔር ህያው አምላክ ካንተ ጋር ነው የኤልያስን ተልእኮ ስታዩ ሶስተኛው የእስራኤልን ከክደታቸው በማውጣት የእስራኤልን አምላክ ተመልሰው ያመልኩ ዘንድ ጥሪ ያቀርባል አንደኛ ነገስት 18 21 ላይ 36 27 ጀምሮ ይሄን ሐሳብ ታያላችሁ በሁለት ቦታ አይቻልም ምን አርጉ አሁን ወስኑ አሁን ምረጡ ወይ በዓልን ወይ ደግሞ ማንን እግዚአብሔር ምረጡ ሁለት ቦታ አይቻልም ይላል ለእግዚአብሔር ሲናገር ምን ሆነ ነው ሲል ጌታ ሆይ እስራኤላውያን እኮ ኪዳኑን አፍርሰዋል አንተን ትተው በዓልን ማምለክ ጀምረዋል ይሄ ጉዳይ እኔን አንገብግቦኛል በዚህ ምክንያት የሆነ ነገር አርግያለሁ እና ማሁን ይፈልጉኛል ሊያጠፉኝ ሊገሉኝ ስለዚህ ነው እና ምን ይሻላል መሞት ፈልጋለሁ ወሰደ አራተኛው የኤልያስ ምሳሌነትና የእግዚአብሔርን ማዳን እናያለን ተወራርዶ ገብቶ እግዚአብሔር እንዴት ከጎኑ እንደቆመ እንዴት እንደረዳው ታያለን መጽሐፍ ቅዱስ በጣም የሚገርመኝ ትንቢተ ሚክያስ ላይ 4 1 እስከ 7 ባለው ክፍል ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነብዩን ኤልያስን እልክላቸዋል ምን አይነቱ ቀን ታላቁና የሚያስፈራው ቀን ሳይመጣ ማን እልካለሁ ኤልያስን እልካለሁ ለምን ኤልያስ ኪዳን የማደስ ተልኮ ይዞ የሚሄድ ኤልያስ ደፋር ኤልያስ ቁርጠኛ ነው ኤልያስ ለአምላኩ ክብር የቀና ነው እሺ እንደዚህ ነው የሚሆነው እንደዚህ ነው የሚሆነው የባኦል ጉዳይ የጎኒዮሽ አምልኮ የሚያመልኩ ከዚህ በኋላ ጥግ የሚይዙበት ዑነተኛ እግዚአብሔርን የሚያገለግሉ ዑነተኛ እግዚአብሔርን የሚፈሩ ለእግዚአብሔር ብቻ የተለዩ አገልጋዮችና ነቢያት ሐዋርያት የሚነሱበት ዘመን ይመጣል አሁን ይለይ ገንዘብ ፈላጊና ጌታን ፈላጊ አሁን ይለያል ስምና ዝና ፈላጊና የእግዚአብሔር ክብር ብሎ ለክብሩ የቀና አሁን ይለያል ምን ጨነቀኝ እዚች ጋር አሜን ለማለት ድምጽ ቢደክም እኔ ጉዳይ አይደለም እኔ ግን ነግራሃለሁ ዘንድሮ እንደዚህ ይሆናል ተወደደም ተጠላ እግዚአብሔር ቤቱን ያጠራል ስማ እግዚአብሔር ቤቱን ያጠራል ስማ አንተ ብትታወቅ ባትታወቅ አንተ ብትከብር ባትከብር አንተ ገንዘብ ቢኖር ባይኖር አንተ ዝና ቢኖር ባይኖር አንተ ስም ቢኖር ባይኖር we don't care ጉዳያችን ይሄ ነው እግዚአብሔር የሚከብርባቸው በአብያተ ክርስቲያናት የሚበዙበት ጊዜ መጣ ለክብሩ የቀኑ ስለ እግዚአብሔር ክብር ሲሉ ስለ እግዚአብሔር ክብር ሲሉ አካብን ከመመሰል ተራራ ጋር ስለ እግዚአብሔር ክብር ሲሉ ኤልሳቤልን ከመመሰል ክፉ ጋር የሚጋፈጡ ኃይለኞች ይነሳሉ ኖ እግዚአብሔር እየከበረ አይደለም አልቀበልም የሚሉ አልፈልግም የሚሉ በደብዳቤ ቢሰጥ የማይቀበሉ ከገንዘብ ጋር ቢሰጥ የማይቀበሉ ከስልጣን ጋር ቢሰጥ የማይቀበሉ የማይተራደሩ አይሆንም የሚሉ አይሆንም ስለ ገንዘብ አገልጋይ የማይሸጡ ስለ ገንዘብ ወንድማቸውን አሳልፎ የማይሰጡ በገንዘብ በወንድማቸው ላይ የማይተራደሩ ጸጋን በገንዘብ የማይሸጡ የሚጎዱ
ዛሬም የሚጎዱ ነገም የሚጎዱ ተነገ ወዲያም የሚጎዱ ግን ለጉዳታቸው ምክንያት ብሎ አገልግሎት የማያቆሙ እየተጎዱም ቢሆን አገልግሎት የሚቀጥሉ የኤልዛቤል ዛቻ የማያስፈራቸው የአካብ ቁጣ የማያስፈራቸው ሲቆጣቸው የሚበረቱ ሲመቷቸው የሚሮጡ አሜን። እግራቸው የማይያዝ yes እግራቸው የማይያዝ አሜን። ፈጣኖች ይነሱና አሜን ይወጣሉ። እሺ እንደዚህ ልበላችሁ እግዚአብሔር ቤተክርስቲያንን ወደ ቀድሞ ክብሯ ይመልሳታል። አሜን። ይሄን ለማድረግ እነ ኤልያስን ያስነሳል። አሜን። ኤልያስ በየቦታው እነ ኤልያስ ይነሳሉ። ይሁን ልነግርሃለሁ አሁን በየጓዳ እንጀራ ያስደነገጠ ቂጣ ያስደነገጠ ዳቦ ያስደነገጠ መኖሪያ ቤት ያጣ መኪና ያስደነገጠ እግሪ የደከመብ ጫማ ያጣ የተደበቅ የፈራ የተሸማቀክ አሁን ጊዜው አብቅቷል። አንተን ሰዎች አሁን አልሰማም ያሉህን አሁን ተው ያሉህን ጊዜው ደርሷል ይላል። ይመጣና ይቀሰቅሳል። ተነሳ ውይ ሰማ ይዋጉሃል እንጂ አያስከንፉኝም። ሰማ ይሮጣሉ እንጂ አይይዙህም። አሜን። አንተ ግን አንድ ነገር ላይ እርግጠኛ ሁን። እውነተኛውን የእግዚአብሔርን ቃል የቃሉን እውነት መያዝህን እርግጠኛ ሁን። አሜን። አንተ ግን በአንድ ነገር እርግጠኛ ሁን። ለእግዚአብሔር የቀና ስለመሆን እርግጠኛ ሁን። ኢራሽያካታካ ለማን ነው የቀናው? ከማን ጋር ነው ውድድር? ከማን ጋር ነው ፉክክር? ቤተ ክርስቲያን የራሴ ራእይ አለኝ ይላል ሁሉ። እውነት ነው ወይ? ለምን ፈለከው? ገንዘብ ለመሰብሰብ ነው? ስም ለማግኘት ነው? ሚዲያ ከብተ አንተ ለከ ልትከብርበት ነው? ዋይ ፎር እውነት ጌታን ልታከብርበት ከሆነ ዛሬ ያንተ ነገር ይነሳል። አሜን። ራስህን ልታደልብበት ከሆነ ላይቭ እየገባ ምሽት እየገባ ጠዋት እየገባ ሰዎችን ጆሮ ምታደነቁሮ እውነት ጌታ እንዲከብርበት ከሆነ ያንተ ጉዳይ ከፍ ይላል። ግን ደሞ ካልሆነና ገንዘብ ፈልገ ስልጣን ፈልገ ዝና ፈልገ መታወቅ ፈልገ ከሆነ ግን ያንተ ጉዳይ ከዚህ ቀን ጀምሮ ይወድቃል። ሸካራባ ደፋር ነኝ ይሄን ለማለት። አህያም የለኝ ከምን አልጣላለች። እኔ ላይቭም አልገባ እንዲህ ብዬ ነግርሃለሁ። ላይቭ እዚህ ያለልኝ ይኸው ልስማኝ፣ ይኸው እዚህ ነው የምነግረው። እዚህ ያለውን ስሰብክ እዛ ላለው ይደርሳል። ስማኝ እኔ ነግርሃለሁ። ተራ ይሄ እንትና ገንዘብ መሰብሰብ ጌታ ይኸውላችሁ ቤቱን ያጠራል። አሜን። ስሙኝ፣ ጌታ ቤቱን ያጠራል። አሜን። ለጌታ ብለን ወንጌልን ሰብካለን። ጌታ ደግሞ ለራሱ ብሎ እንጀራ ያበላናል። እኔ ልንገርህ፣ ጌታም ብለህ ለጊዜው ልትሰደድ ትችላለህ። ጌታም ብለህ ለጊዜው ራብ ሊያጋጥም ይችላል፣ ስደት ሊያጋጥም ይችላል፣ ደክሞ የሆነ ክትክታ ስር ተኝተህ የምታለቅስበት ቀን ሊመጣ ይችላል። ማን ነው ሰው ለኔ? ጌታ ሆይ ዝም ትላለህ ወይ? ጌታ ሆይ አታይም ወይ ልትል ትችላለህ። ግን እዛው አትቀጥልም። አንድ ቀን ይመጣና ተነስ፣ ብላ፣ ጠጣ፣ መንገድ ሩቅ ነው፣ ቀጥል የሚል አምላክ ይመጣል። አሜን።
እንዳመንኩት ነው ቆአለሁ የሚያሳፍር አምላክ አይደለም yes የሚያሳፍር አምላክ አይደለም አንተ አንተ እንኳን ሰው ሆነ ደካማ ሆነ በገባው ቃል ለመታመን ብለ ለሰዎች ይሄን ያክል ከተጨነክ እግዚአብሔር የዘላለም አምላክ በቃሉ ለአንተ ለገባልህ ቃል ብሎ አንተን ደሞ ሜዳ ላይ አውጥቶ ክትክታ ስር ሲያስለቅስ የሚኖር ወንጀለኛ አምላክ ይል ታምነ ተሰማራ እግዚአብሔር ይመግባል አሜን ቆራጥ ነው ኤልያስ እጅግ በጣም ቆራጥ ሚገርም አገልጋይ ነው ኤልያስ የጸሎት ሰው አንደኛ ነገስ 17 ከ17 17 ከ1 ጀምሮ ያለውን ክፍል ተመልከቱ ኤልያስ የጸሎት ሰው የጸሎት ሰው ሰማይን ጸልዮ የዘጋ ለሶስት ዓመት ግጥም አድርጎ ለሰመተው ሰማይ ምን አረገ ነው የዘጋ እናም ደግሞ መልሶ ምን ያረገ ኤልያስ የሚያይ ሰው ለአካብ የማይታየው ነገር ለኤልያስ ይታያል ሩጥ ቶሎ በል ፍጠን ይለዋል አካብ ቀና ብሎ ሲያይ ደመና የሰው እጅ ያህል ትንሽ ነች ይሄ ደመና እንኳን ይሄን ያህል ዝናብ አይሆንም ኤልያስ ዝም ብለ ነው የምታካብደው ኖ አንተ አልገባህም አንተ ማየት አትችልም እኔ ግን ይታየኛል አሁን ከዚህ በኋላ ከባድ ዝናብ ይሆናል እና ሩጥ ቶሎ በል ፍጠን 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 ካልሆነ ግን ትያዛለህ ስለሚመጣው ነገር በትክክል የሚናገሩ መንግስትን ፍጠን የሚሉ ነቢያት ይነሳሉ ፍጠን በትክክል የሚያዩ ፍጠን አሁን አዋሪያው የቤተ መንግስት በሮች በሰፊው የተከፈቱለት ይመስለኛል እሄ ጭብጨባ አይመጥንም ይወላችሁ ሲገባ ታጨበጭባላችሁ ትናንትም ገብቷል አሁን ይገባል እሱ ብቻ አይደለም ከሱ ጋር ያለ እዚህ ምድር ላይ ያለ ዑነተኛ የተባለ ነብይ ሀገር የሚጠቅም ነገር የሚተረብ ነብይ በሙሉ ከዚህ በኋላ ስለ ኢትዮጵያ መናገር ይጀምራል አሜን ኢትዮጵያ ደግሞ ጆሮ ይሰጣታል ከዚህ በኋላ የሚያዳምጥ ጆሮ የሚያዳምጥ ምን አሉ ነቢያት የሚል የሚያዳምጥ ጆሮ ይሰጣታል በዚያ አጋጣሚ እናገራለሁ እግዚአብሔር ኤርትራን የሚጎበኝበት ጊዜ ሩቅ አይሆንም ጌታ ይባረክ የሰውዮ ተረሳና እስራኤልን ተበጠብጣለህ አለው አካብ 18 16 እስከ 40 ባለው ክፍል ከዛ ምን ቢልጥሩ እት እኔ ምን እስራኤልን በጠብጣለሁ አንተና ያባት ቤት ነው እንጂ እስራኤልን ያወከ ያለው ያይ ደፋር ነብይ የማይደነግጥ የማይፈራ እኔ ለእስራኤል በጠብጥ አይደለሁም እኔ ልንገር ካልክሳ እስራኤልን እየበጠበጠ ያለው አንተና የአባት ቤት ነው ከፈለክ እንፎካከር እንውጣ አንተም ያንተን ነቢያት ጥራቸው እኔም ልውጣ ከአምላኬ ጋር ተጠርቶ የሚሰማ በእሳት የሚመልስ እሱ አምላክ ይሁን ወይ ና ከፈለክ አንተና ያባት ቤት እንዴት አርገንኛ በጠበጥን ሲለው አይ የእግዚአብሔርን ኪዳን አፍርሳቸዋል አለ አይ የእግዚአብሔርን ኪዳን እግዚአብሔርን ትታችሁ
ትናንት ጌታ ከእስራኤልን እንዳወጣ ዘንግታችኋል። የመጣበትን መንገድ ረስታችኋል። አሁን ወዳልተገባ አምልኮ ተመልሳችኋል። በዚህ ምክንያት በጥባጮቹ አንተና የአባት ቤት ብሎ የሚናገር ደፋር ነብይ ነው ኤልያስ። ከዛ በኋላ እንዲህ አለ፣ በል ይለይልን ነዛን 450 ኤልዛቤል ነቢያትን ይዘ ውጣ ወደ ቀርሜሎስ ተራራ፣ እዛ እንገናኛለን። ሲወጡ ናተ ይላል። ብቻውን እኮ ነው የቆመው 450 ያውን በመንግስት የታጀበ ኃይል ከወዲያ ቆመው፣ እሱ ብቻውን በዚህ በኩል ቆመው። እናተ በሁለት ልብ የምትወላውሉ ያውላችሁ፣ እኔ የጌታ ሰው ነኝ ምናምን ተሽኮርሙሞ እኮ አይደለም። ያውላችሁ እኔ እግዚአብሔር ሰው ነኝ፣ በእርግጥ እናንተ የምትሉት እውነት ሊሆን ይችላል ምናምን አላለም። እናንተ በሁለት ልብ የምትወላውሉ ተመልከቱ፣ ድፍረት የምትወላውሉ እግዚአብሔር አምላክ ከሆነ እሱን ተከተሉት። ባል አምላክ ከሆነ እሱን ተከተሉት። አሁን የሆነ መስቀለኛ መንገድ ላይ ደርሰናል። የግል ጉዳይ ያላቸው ገንዘብ የሚያሳድዱ ምናምን የሚያሳድዱ ወደዚህ ይሄዳሉ። በትክክል ጌታን የሚፈልጉ ወደዚህ ይሄዳሉ። በእነዚህ በሁለቱ መሐከል ልዩነት የሚያመጣ አንድ የእግዚአብሔር ክብር ይገለጣል። ምን ካላችሁኝ፣ ከዚህ በኋላ እነ ኤልያስ የሚጸልዩት ጸሎት ሳይዘገይ ይመጣል መልሱ። የሚመጣው መልሳቸው በጓዳ በድብቅ አይደለም። የሚመጣው መልሳቸው በአደባባይ 450ዎቹ እያዩ አካብ እያየ በይፋ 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 ሜዳ ላይ በአደባባይ ይመለሳል። መልሱ ሲመጣ ተራ አመጣጥ አይደለም የሚመጣው። እንደ ጎርፍ አይደለም የሚመጣው። እንደ ውሃ ፈሳሽ አይደለም የሚመጣው። በእሳት ይወርዳል። ማን ነው ጀግና ከኔ ጋር እጁን አንስቶ ልዩነት ይሆናል የሚል በለው። ልዩነት ይሆናል በለው። ልዩነት ይሆናል በለው። ልዩነት ይሆናል ድገም። ልዩነት ይሆናል ድገም። ልዩነት ይሆናል። ዘመን መጣ፣ ዘመን መጣ። ምስኪኑ ሰው ያልነበረው ብቻውን ያለው ይሄ ሰውዬ፣ ቆይ ዘመዶቹ ማን ናቸው እዚህ ሰፈር? እሱ ቆይ ምንድን ነው ቆይ ስራው? እሱ ምናምን እየተ ይሄ ሰውዬ ዝም ብሎ በር እየዘጋ ያለቅሳል። ይሄ ሰውዬ ዝም ብሎ ቸርች ቸርች እያለ ነቢያት ነቢያት ይላል። እንደዛ የተባሉላቸው የተነገረላቸው የተወራ ዝም ብሎ እኮ ነው ሊዋረድ ፈልጎ ነው በዚህ እድሜው ወደዛ የሄደ የተባለላቸውን ሰዎች ታሪክ ጌታ ይቀይርና በአደባባይ ትምህርት ይሰጣል። ሃሌሉያ! ጌታ ይባረክ። አንደኛ ነገሥት 18:24 ላይ ሰምቶ በእሳት የሚመልስ እሱ አምላክ ይሁን በለው። እስቲ ከእንግዲህ በሉ በእኛ ምድር ላይ ሰምቶ ሰምቶ በእሳት የሚመልስ እሱ አምላክ ይሁን አምላክ ይሁን። ለሁለት ጌቶች ነው አለ። እኔ የሚገርመኝ የኤልያስ የመስዋዕት አቀራረቡን አይታችኋል? ተመልከት፣ ሰዎቹ መስዋዕት አቅርበው ምናምን በጣም አላግጦባቸው ተኝተው ይሆናል አምላካቸው እስቲ ቼክ አድርጉት ምናምን ካለ ብዙ ከቀለደባቸው በኋላ የእሱ ተራ ሲደርስ
ቀጥ ብሎ ሄዶ መሰውያ ላይ አልቆም። መጀመሪያ መሰውያው ይታደስ አለ። መጀመሪያ መሰውያው ምን ይበል? መሰውያውን ማደስ ጀመረ። ዘንድሮ እንደዚህ ይሆናል፣ መሰውያ ይታደሳል። በየጓዳው የፈረሰ መሰውያ በአደባባይ ላይ የታይታ አመኒታና ሊሳን ይቀርና ጓዳ ላይ በግልህ የምትጮኸው ጩኸት ያ ያነ የነበረው ጩኸትና እንባ ጌታ ሆይ ጌታ ሆይ ጌታ ሆይ የምትለው ነገር ያ እንባ ያ ለቅሶ የፈረሰው የየጓዳው መሰውያ የሚታደስበት ጊዜ ይሆናል። እንደዚህ ነው የሚነሱት ኤልያሶች ሲነሱ እሳት ሲጠሩ ጌታን ሲጠሩ ክብር ሲጠሩ እንዲህ ነው የሚጠሩት። ዝም ብሎ ተነስተው መድረክ ላይ ሻሻሻሻሻ አይሉ። መጀመሪያ ሲነሱ መሰውያ አድሶ ይነሳሉ። ኤልያሶች ወደ መሰውያው ጋር ሲመጡ አድሰው ነው። ምን አርገው አድሰው? ይሁን ሰማይ መሰውያ ሲታደስ መተባበር ይጀምራል። ታጠገባቸው ያለውን ሰው አታስመስል በሉት። ኖ አላልከውም፣ በደንብ በለው፣ የእውነት በለው። አምላክ መሰውያችን እንዲታደስ ጌታ ይፈልጋል። የእውነተኛ አምልኮ ጌታ ይፈልጋል። የእውነተኛ ጸሎት ጌታ ይፈልጋል። ግን አንድ ነገር ነግራለሁ፣ ይሄ ሁሉ ሲሆን እንዳትደነግጥ እንዳትፈራ፣ እግዚአብሔር ካንተ ጋር ነው። አንተ ብቻህን አይደለም፣ አንቺ ብቻሽን አይደለሽ። የትም ሀገር ኑሪ፣ ከማንም ጋር ኑሪ፣ አንቺ ብቻሽን አይደለሽ። አንተ ብቻህን አይደለም። ዙሪያ ምንም ያህል የእሾህ ያህል በሚወጋ ኃይል የተከበበ ቢሆንም እንኳን ግንባራቸው እንደ ቡላ ድንጋይ የጠጠረ ቢሆን እንኳን የአንደበትህን ቃል እስከ ዛሬ ድረስ ቦታ ባይሰጡትም ከዚህ በኋላ ግን እመን፣ አንተ ጌታ ከአፍህ ጋር ይሆናል። በፊታቸው ፊትህን ያከብደዋል። አይችልም? አልሰማሁም። አይችልም? ይችላል። ጌታ ከበደ፣ ፊቱ ከበደ። ከዛ በኋላ ምን ብሎ እንደጸለየ ታውቃላችሁ? ተራ ቁጥር 36 ላይ 18:36 እንዲህ ይላል፣ የአብርሃም የእስራኤል አምላክ አለ፣ አንተ እውነተኛ አምላክ መሆን ዛሬ ይታወቃል። አይታችኋል? እኔ እውነተኛ ነቢይ መሆን ዛሬ ይታወቃል አለ። እኔ እውነተኛ ነቢይ መሆን ዛሬ ይታወቃል አለ። ስለ ራሱ ጉዳይ አላነሳም። ብቻዬን ነኝ 450 ናቸው እነዚህን አልችላቸው ምናምን ተስፋ መቁረጥ አላወራም። የእስራኤል የአብርሃም አምላክ አንተ እውነተኛ አምላክ መሆን ምን ይበል ይታው። ካሁን በኋላ በአገልግሎቴ ጌታ ይታወቅ የሚሉ ሰዎችን እግዚአብሔር በእሳት ይጎበኛል። ማን ይታወቅ ነው ያልኩት? ጌታ ይታወቅ። በስራዬ ጌታ ይታወቅ። በአገልግሎቴ ጌታ ይታወቅ። በዝማሬ ጌታ ይታወቅ። በስብከቴ ጌታ ይታወቅ። የኔ ይቅር አንተ ግነን፣ የኔ ይቅር አንተ ክበር። ተራ ቁጥር 38 ላይ እሳት ወረደች እና ሰዎቹ ምን ቢሉ ጥሩ ነው? ኤልያስ አንተ ጎበዝ ነህ አላሉትም። ምን አሉ? አምላክህ እውነተኛ አምላክ ነው። ዋው! ዘንድሮ እንደዚህ ይሆናል። በሰፈርህ፣ በመኖሪያ አካባቢ፣ በስራ ቦታ፣ በንግድ ቦታ፣ በምታልፍበት፣ በምትሄዳበት፣ በምትመጣበት በሙሉ እንደዚህ ይሆናል። በራሳቸው ጊዜ ትናንት እየሰደቡ፣ ትናንት ያጨማለቁ፣ ትናንት እየገፉ በሙሉ ተሰብስበው እባክህ ወንድሜ ተሳስተናል፣ ለካስ አምላክህ እውነተኛ አምላክ ነው ይሉሃል። ይሆናል።
አምላክ ለካ እውነተኛ አምላክ ነው። ተሳስተናል። ይሄ ቀን ይመጣል። ይሄው ደርሷል። ይሄ ቀን ይመጣል። ይሄ ለምን የሚሆን መሰላችሁ? የእግዚአብሔር ፍርድ ስለቀረበ ነው። እግዚአብሔር ይፈርዳል። አሁን በየእንትኑ እግዚአብሔር መፍረድ ይጀምራል። ይሄን ሁሉ ስለ ኤልያስ ለምንድን ነው ያወራውላችሁ? ጥንካሬውን ይሄን ሁሉ አውርቼላችኋለሁ። ይሄ ጠንካራ ነቢይ፣ ይሄ የጸሎት ሰው፣ ይሄ ብርቱ ሰው ለምን ፈራ? ታጠግባችሁ ያሉ ሰው ግን ኤልያስ ለምን ፈራ በል። ለምን ፈራ? እኔ ይገርመኛል። ይሄን የሚያክል ታላቅ ነቢይ ፈራዋል። ምንድን ነው የፈራው የሚለውን ዝም ብዬ እዛው ቦታ ላይ ያለውን ሐሳብ ሳነሳላችሁ፣ አንደኛ ኤልያስ ፈራው ያለው ዛቻ ነው። ምንድን ነው ያልኩት? ምንድን ነው የፈራሁት አለ? ዛቻ እገላለሁ እያሉኝ ነው፣ ዛቱብኝ ጌታ ሆይ። በልበልበል ዝም በል። አይገሉህም፣ አንተ የምትሞት አይደለህም። የዛተብህ ሁሉ አይገልህም። ምንድን ነው የፈራ? ዛቻ ዛቱብኝ እኮ ጌታ ሆይ። ነገ በዚህ ሰዓት የአንተን ነፍስ ከነዚህ እንደ አንዱ ሳላደርግ ብቀር አለች ኤልዛቤል። ፈራ። ሁለተኛው ፍርሃት ነው። ተራ ቁጥር 3 ላይ ኤልያስም ፈርቶ ይላል። ይህን ታላቅ ነቢይ ፈራ። የፈራኸው አይወርስህም። የፈራኸው አይገልህም። የፈራኸው አያገኝህም። የፈራኸው አያጠፋህም። የፈራኸው አይይዝህም። ዛሬ ለአንድ ሰው ማምለጥ ሆኖለታል። ይህንን ቃል አምኖ ለተቀበለ ለአንድ ሰው ዛሬ በኢየሱስ ማምለጥ ሆኖለታል። ከማን? ከዛቻው፣ ከኤልዛቤል፣ ከአክዓብ፣ ከሩጫቸው፣ ከፍልሚያቸው፣ ከትግላቸው፣ ከከበባው፣ ከረሃቡ፣ ከፍርሃቱ በኢየሱስም ከዛሬ ከዚች ደቂቃ ጀምሮ ማምለጥ ሆነልህ። ፈራ። ሶስተኛው ድካምና ረሃብ። ድካም ተኛ። መቶ መልአኩ ሲቀሰቅሰው ቀና ብሎ ሲያይ የተዘጋጀ ምግብ አለ። ይህ ምግብ የት የተጋገረ መስሏችሁ? ማን ነው የጋገረው? ማን እንዳልጋገረ የማታውቀውን እንጎቻ የሚያበላ ጌታ ካንተ ጋር ነው። ይኸውልህ፣ አንተን ያሳድዱሃል፣ እንጎቻ ይጋግራሉ። የጋገሩትን ግን አይበሉትም፣ መልሰው ላንተ ያመጡልሃል። አንቺን ያሳድዱሻል፣ ይጠሉሻል፣ ይገፉሻል። የሆነ ነገር ይሄውልህ፣ ሩጫው በሙሉ ያ ሁሉ የሚቆላው ቡና፣ ያ ሁሉ የሚጋገረው እንጀራ፣ ያ ሁሉ የሚሰራው ነገር በሙሉ መጥቶ ለተሰደድከው ላንተ ማን እንዳመጣው ሳታውቅ ከእጃቸው ይቀበልና አምጥቶ የደከምከውን አንተን፣ የፈራኸውን አንተን፣ የተኛኸውን አንተን፣ የተገፋኸውን አንተን፣ የተነገጥከውን አንተን ተነስ ይልና ብላ ይልሃል። ኤልያስ ይህን ነገር ማን ነው የጋገረው አላለም። እንክት አድርጎ ምን አደረገው? ማን ነው የጋገረው የማትለውን እንጀራ አምጥቶ የሚሰጥ አምላክ ስለ አንተ ይፈርዳ። ጋጋሪውን አታውቀውም፣ ግን እግዚአብሔር ጠላትን ራሱን እኮ ነው አስጋግሮ አምጥቶ ይሰጣል።
ከኔ ጋር እርግጠኛ ነኝ ከኔ ጋር እርግጠኛ ነኝ ከኔ ጋር በኔ ውስጥ አለ እርግጠኛ ነኝ በኔ ውስጥ አለ እርግጠኛ ነኝ በኔ ውስጥ አለ ስለዚህ ነው ያልሸነፈም ስለዚህ ነው ያልሞተም ስለዚህ ነው በአካባቢ ያዝም ስለዚህ ነው በኤልዛቤል አልሸነፈም ምክንያት ካልከኝ ከኔ ጋር አለ እርግጠኛ ነኝ ከኔ ጋር አለ እርግጠኛ ነኝ ከኔ ጋር አለ በኔ ውስጥ አለ እርግጠኛ ነኝ በኔ ውስጥ አለ እርግጠኛ ነኝ በኔ ውስጥ አለ እና አልሸነፍም አሜን እና አልወድቅም እና አልወድቅም እና አልሞትም አሜን እና አያሸንፉኝም አያሸንፉኝም ይዋኩሃል ነገር ግን አያሸንፉም ምክንያት ካልከኝ ከኔ ጋር እርግጠኛ ነኝ ከኔ ጋር እርግጠኛ ነኝ ከኔ ጋር በኔ ውስጥ አለ እርግጠኛ ነኝ በኔ ውስጥ አለ ማነው በውስጡ የእግዚአብሔር መገኘት የሚሰማው አብሮኝ ጌታ አለ ይሰማኛል ይሰማኛል የሚል ሰው ይሰማኛል አውቀዋለሁ በለኛ አውቀዋለሁ አዛ ይለያል ጌታ እሱ ሳገ ረሳለ ምድር ላይ መኖሪን ላፍታ ወይ አውቀዋለሁ ጠረኔ ማዛ ይለያል ጌታ እሱ ሳገኝ ረሳለሁ ምድር ላይ መኖሪን ላፍታ የኢየሱስ መንፈስ በውስጤ አለ ሃሌሉያ ላጠቃልል መልእክቴን ልጨርስ ቶሎ ቶሎ ብላችሁ ያዙልኝ አሁን ቶሎ ብዬ ልሰብስበው ተፈትኗል እንቅልፍ በላ መልሶተኛ ደግሞ ቀሰቀሰው እንለፍና መጨረሻ ላይ በተስፋ መቁረጥም ተፈትኗል ይሄ ሰውዬ ግን መጨረሻ ላይ ምን ሆነ መሰላችሁ እግዚአብሔር መጣና በላሁን ብቻህን አይደለህም አለው ሄዶ ከገባበት ዋሻ ውስጥ ውጣ አለው ዋሻ ውስጥ መጨረሻ ላይ ከተደበቀበት ጌታ መጣና እላስ ሆይ ምንድነው መስራውስ እኔ እኮ ፈርቼስ አትድገመው ይሄን ቃል በቃ ከዚህ በኋላ ጮህት አትድገም ሮሮ አትድገም ፍርሃት አትድገም ይሄንን ድንዛዜ ነገር አታውራ በል ከዚህ በኋላ ናውጣ አለው በል ከዚህ በኋላ ምን በል ናውጣ ያንተ መኖሪያ ያንተ አድራሻ ዋሻ ውስጥ ሳይሆን ያንተ መኖሪያ ያንተ አድራሻ ከፍታ ስለሆነ ከዚህ ሰዓት ጀምሮ ካለህበት የፍርሃት ዋሻ የስጋት ዋሻ ውስጥ ና ውጣ ምን አለው ና ውጣ ኤልያስ ወጣና ሲቆም ንፋስ መጣ ንፋሱ ሲፈልግ ጌታ የለም እንዴ ውጣ ብሎኝ ጌታ የት ሄደ አሁን ድምጹን ሰምቼ ነበር የነገረኝ ጌታ የት ሄዶ ነው የታለዚ ውስጥ አይታየኝም እሳቱ መጣ አውሎ ነፋስ መጣ አለት ድንጋይ መሰነጣጠቅ ጀመረ እዛ ውስጥ ሲፈልግ ጌታ የለም ሶስት ጊዜ የተለያየ ነገር ተፈራረቀ እሳት የሚነድ እሳት መጣ እሳቱ ሲፈልግ ጌታ የለም እንዴ አሁን ውጣ ያለህ ጌታ የት ሄደ ውጣ ያለህ ጌታ ከአንተ አልተለየም አሁንም ከአንተ ጋር ነው እኔ ነግራለሁ እግዚአብሔር ካንተ ጋር ነው እሳቱ ውስጥ ሲያየለም እንዴ ጌታ ከሆነ ውጣ ያለኝ ይሄ እሳት እንዴት ተነሳ ሲል ለካ ጌታ እያየው ነው ንፋሱ ሲመጣ ሲያይ እዛ ውስጥም ጌታ የለም እሱ ቆሟል ውጣ ያለኝ ጌታ ወይ ውጣ ብለኸኝ አንተ የት ሄድሃል ሲል እግዚአብሔር ቆሞ ያየዋል ጠበቀውና መጨረሻ ላይ ጸጥታ ሆነ ዝም አለ በዛ ጸጥታ ውስጥ የእግዚአብሔር ድምጽ መጣ አለው ልጄ ኤልያስ
በጸጥታ ውስጥ ድምጽ መጣ። የተመጣውን ድምጽ ሲያዳምጠው የለመደው ድምጽ ነው፣ የተለየ ድምጽ ነው፣ የእግዚአብሔር ድምጽ ነው። እነሆ እንዚህ እንግዲያውን እዚህ ምን ትሰራለህ? ና ከዚህ በኋላ አንተ ፈሪ አትሆንም። ከዚህ በኋላ አንተ ደካማ አትሆንም። ከዚህ በኋላ አንተ ዋሻ ውስጥ አትቀመጥም። ከዚህ በኋላ አንተ እንደዚህ ትሆናለህ። ሂድና ሂድና ሰዎችን ትቀባለህ። አንዱን ንጉሥ ታረጋለህ፣ ሌላኛውን ነቢይ ታረጋለህ። በል አንተ ከዚህ በኋላ ውጣና ሂድ። እና ስትሄድ የምታገኛቸው ነቢይ የምታረጋውና ንጉሥ የምታረጋቸው ሰዎች ብቻ ሳይሆኑ አንተን የሚጠብቁ ዛጋ እስከ ዛሬ ድረስ ፈጽሞ በዓል ለሚባል ተንበርክቆ የማያውቁ 7000 ተሰውሮ ያሉ ጉልበታቸውን ለበዓል ያላስበሉ ለአንተ ያዘጋጀሁት ሰራዊት አለ፣ አሳልፌ ሰጣሃለሁ። ስለዚህ አንተ ብቻህን አይደለህም። ማነው ከእኔ ጋር ብቻህን አይደለሁም የሚል ሰው? ብቻህን አይደለህም። እግዚአብሔር ሁል ጊዜ ከቃሉ በስተጀርባ አለ። መጽሐፍ እንደሚናገር ቃሉ እውነት ነው። ስለዚህ እግዚአብሔር ከጎን በመገኘት በሕይወት በመገኘት በልጆች ላይ በመገኘት በጸሎት ላይ በመገኘት በጓዳህ በመገኘት የአንተን ሕይወት ተአምር በማድረግ ከአንተ ጋር እንዳለ ከዚህ ደቂቃ ጀምሮ ያስመሰክርልሃል። እናም እንደዚህ ይላሉ፣ ለካስ ያንተ አምላክ እውነተኛ አምላክ ነው። ለካስ እውነትም እግዚአብሔር ከአንተ ጋር ከአንቺ ጋር አለ ይላሉ። ይሄ ቀን መጥቷል ከኔ ጋር